طبعا كتبوا فراتو اي بس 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 እንዴት ናችሁ? ሰላም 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 ይብዛላችሁ በያላችሁበት ገጠር እገኛለሁ ክፍለ ሀገር ነው የምገኘው ማለት ነው ይውላችሁ እንግዲህ በተለይ ደግሞ የገናን በዓል ተከትሎ ከሚደርሱ የፍራፍሬ አይነቶች መካከል ፕሪም በተለምዶ ፕሪም ይባላል ፕሪም ወይም ኮክት እየተባለ ነው የሚጠራው ይሄው አሁን ደርሷል በጣም እየተበላ ነው ያለው ይሸጣልም ደግሞ ተለቅሞ ከዚህ ደግሞ እስከ አዲስ አበባ ድረስ ከክፍለ ሀገር ከጋሞ ዞን በተለይ ደግሞ ፕሪም አምራች ኮክ አምራች ከመሆኑ አካባቢዎች እየተጫነ ወደ አዲስ አበባ ይጓዛል ማለት ነው እኔ ያ ያልቅብኛል ብዬ ሰግቼ ነበር ግን ሳይልቅ ደርሻለሁኝ ይሁላችሁ ፕሪም እንግዲህ እንደዚህ እንጨፍ ላይ ወጥተን መጀመሪያ እንጨፍ ላይ ወጥተን ፍሬሹ ማለት ነው ፍሬሹን ለቅመን እንበላለን ይሁላችሁ እኔ እንዴት ይጣፍጣል መሰላችሁ አንዳንዶች በነገራችን ላይ ማለት ነው ጁስ አርገው ይጠቀሙታል ድርቆሽ አርገውትም ይጠቀሙታል ማለት ነው ብዙ ከተሰራበት በጣም የሚሰጥ መሬት አለ አየር ጸባይ አለ ክፍለ ሀገር ላይ ህይወት እንደዚህ ነው እኔ አስታውሳለሁ ድሮ ተማሪ ያለን ማለት ነው ከትምህርት ቤት ስንመጣ ምግብ ከሌለ ማባያ በተለይ ደግሞ የቆጮ ውጤቶች ቤት አይጠፉም እና እነሱን ይዘን ፕሪም ላይ እንጨፍ ላይ ወጥተን የምንበላበትን ጊዜ አስታውሳለሁ እና ይመቻችሁ ለማንኛውም ላስቀናችሁ ፈልጌ አይደለም ያለው ነባራዊ ሁኔታ ለማሳየት ነው አይ እንግዲህ ለኔ ተብሎ የተዘጋጀ ነው በይሶችን ለእንግዳ በጣም አርጌ አመሰግናለሁ ለእንግዳ ተብሎ ከልብ ነው አመሰግናለሁ ለእንግዳ ያው እኔ እንግዳ ነኝ ብዙም ቆይቼ ነው ቤት የመጣሁት ገጠር ጋለታይስ ጎዳንጆ ጎዲሞ ፕሪም ኮክ አይንን ይመስላል ያው ታማከቱ ወፍራቱ አይ በስ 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 ايه انا اديسا باجي نو ميدو ايه انا اديسا باجي نو ميدو يا راسي ما انما يوسدبني تشاو تشاو ميمساج ملكام غزي منلاك